በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች እናቶች ወንድሞች እህቶች ይጋችሁ ከየቦታው ከየጊዜው ከልዩ ልዩ ቦታ ከልዩ ልዩ አንደበታችን የፈታ እናንተም እንድትሰሙ ጆሮአችሁን የከፈተ የምስራ አዘጋጆ በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ክብሮቻችን ቃልዮት ያሰማልን። በእውነት ጊዜ ወርቅ ነው በሚባል ይሄ ባለፈው እየተናገርኩኝ ነበር። እኛ ክርስቲያኖች ሆነው ለመጽደቅ ብቻ አይደለም ለዓለማበድም ጭምር ነው። ምክንያቱም ክርስቲያን የእርግናውን ሽንግልናውን ያስባረካል። የትሚኖር በምን ሁኔታ ውስጥ ሆኖ ያልፋል ተመስገን ብሎ ያልፋል። ወጣቶቻችን ሀጨው ቆንጥረው በጎ ስራ መስራት እንደሚቻል ብዙ ሰዎች በወጣትነታቸው የሚያመካኙ ሰዎች አሉ። በቦታ የሚያመካኙ ሰዎች አሉ። በጊዜ የሚያመካኙ ሰዎች አሉ። በሁኔታ የሚያመካኙ ሰዎች አሉ። ህሊና ካሰበ አይምሮ ከተዘጋጀ ፈቃደኝነት ካለ ቦታ ጊዜ ሁኔታ በቁጥጥራችን ውስጥ ናቸው። አንድ ታላቅ ባለቅኔ ሲናገር ምን አለ? በጊዜ አታመካኝ አለ፣ በቦታ አታመካኝ አለ። በመካን ትግበር መካነ ምክንያተ የማን ወጽድም ንብረተ አዳም ውስጥ ገነት ወንብረተ ሎጥ ውስጥ ተሰዶም። በቦታ አታመካኝ አለ። አዳም ተኮንኖ የተባረረው ከገነት ነው አለ። ሎጥ ደግሞ ጸርቆ የወጣው ከሰዶም ነው አለ። ይሄ ቦታን መቀየር ይችላል። መለወጥ ሰው ልዝረከ ካለ ገነት መዝረከ ይችላል። ልዝረከ ካለ ደግሞ ገሞራና ሰዶም ወርዶ መዝረክ ይችላል። ስለዚህ ሁኔታው መገንበጥ ይችላል፣ መለወጥ ይችላል። ስለዚህ ወጣቶቻችን እድሜና ጤና ይስጥልን። ብታገቡ ለማህበረሰቡ ምልክት የምትሆኑ ብትመረቁሱ ከባድ ነው እንኳን አትመረቁሱ የማይረባ ምኞት መመኘት ነው። መልካም ጋብቻ ይኖራችሁ ነው። እስኪ ዛሬ አዲስ የመጣችሁ ሰዎች አጨብጭቡ። እስኪ ትናንትና ማታ ያልነበራችሁ ዛሬ የመጣችሁ እሺ፣ ዛሬ የመጣችሁ ትናንትናም ዛሬ ያልመጣችሁ ሰው እየመጣ ይቀራል። መልካም ተነቃቅታችሁ ጆሮአችሁ ልባችሁ ከፍታችሁ ከተለያየ ሀሳብ ሁኔታ ራሳችሁ ሰብስባችሁ አዳምጡን፣ ስሙን። እግዚአብሔር ይናገራል፣ እኛም ያቅማችን እናገራለን። ተናግረን ማዳን እንኳን ቢያቅተን ተናግረን ለጥፋት ምክንያት እንዳንሆን አንደበታችንን ይቆጣጠር እግዚአብሔር። የምንናገረው አይንሳን፣ የምትሰሙት አያሳጣችሁ እግዚአብሔር። ትናንትና አንድ ቅኔ መወድስ ነግሬያችሁ ነበረ። አሁን ወደ ትምህርቱ ከመግባቴ በፊት አንዲት ቅኔ እነግራችኋለሁኝ፣ እተረጉማታለሁኝ። ትናንት እንደተናገርኩት ይሄን የምናደርገው ሀብታችሁ ንብረታችሁን እንድታውቁ እኔ ቅድም እየተናገርኩኝ ነበር። የኢትዮጵያ ነዳጅ እና የኢትዮጵያ ቤተክርስቲያን ገና ተቆፍሮ አልወጡም ከጉድጓዳቸው። ይህን እናምናለን። ቤተክርስቲያኖችን ህዝቡ አላወቃትም። በዝርክርክ መነኩሴ፣ በዝርክርክ ጳጳስ፣ በዝርክርክ ዲያቆን እንደኔ ባለ ዝርክርክ ሰባኪ እየለካ ቤተክርስቲያኒቱ ሚዛን ከሚዛን የጎደለችበት ያነሰች ብዙ ጅላጅላል። እኛ ከኛ ገንጥለን ብቻዋን ልናሳያችሁ እንፈልጋለን። እኛ ልንሳሳት እንችላለን። አባሳቱ ሊሳሳቱ ይችላሉ። መነኮሳቱ ሊሳሳቱ ይችላሉ። ሰባኪያኑ ሊሳሳቱ ይችላሉ። ዝርክር ክርስቲያኖች ሊኖሩ ይችላሉ። እንኳን ለክርስትና ለሰብና እንኳን የብላይ መጥኑ ክርስቲያኖች ሊኖሩ ይችላሉ። እነዚህ ጥንታዊ ታሪካዊ ኦርቶዶክሳዊ ተዋህዶ ሃይማኖታችን ግን ከሚዛን የጉባኤ ቃና ነው። ጉባኤ ትራንት ምን ነገርኮች ምን ነው ሊባል የተፈለገው? የተበላሹ ስሞች እዚህ ናቸው ያለ ቦታቸው የገቡ አንደኛ፣ ሁለተኛ ሁለተኛው የዮሐናት አንደኛ የዮሐናት ሁለተኛ ማልኮስ ሶስተኛ ቄሳር። የዮሐናት ምን ትባል? ምን ትባል? ማልኮስ ማን ይባል? ማልኮስ ሲተረጉም ምን ማለት ነበር? ጌታው ስራው ግን ምንድነው? ባሪያ። ቄሳር ማለት ሲተረጎም ምንድነው ግን ምን መባል ነበረበት? ጨለማ። እነዚህን ሁሉ የተበላሹ የተወላገዱ ያለቦታቸው የገቡ ተሸካሚ ያጡ ስሞችን ለመካስ ለመለወጥ ለመቀየር የማንን ስም በመሳሌ ጠቀስ? የድንግል ማርያምን ስም ጠቅሰናል። እኛ ባህር ብናላታል ምን ስለተገኘበት? ምን ስለተገኘበት? እርቁ ስለተገኘበት። በእርቁ የተመሰለው ማለት ነው
ማነው ኢየሱስ ክርስቶስ ገራይ እርሻ እንላታለን ክርስቶስ በምን ስለተመሰለ በስንዴ ስለተመሰለ የትኛው እርሻ ነው የትኛው የአሜሪካ እርሻ ነው ለምን አይባልም በማዳበሪያ ተበላሽቷል በኬሚካል ተበላሽቷል ትራክተር ጨፍሮበታል ያገር ቤት እርሻ በሬ ጨፍሮበታል በመራሻ ተመነጋግሎ አልቋል የድንግል ማርያም ሰብና ሰውነት ማህፀን ግን የተመሰለችበት እርሻ የትኛው እርሻ ነው የመጀመሪያው እርሻ ዘር ያልተዘራባት ያልተቆፈረች ያልተመነጠረች ገበሬ ያልጻረባት ያልጋረባት የመጀመሪያው እርሻ የድንግል ማርያም ማህፀን ምሳሌ ናት ከዛ ከርሻ የተገኘውን ስንዴ በልተው ሰዎች ይጸናሉ ይወፍራሉ ይጠነክራሉ ድንግል ማርያም ከድንግል ማርያም የተወለደው ኢየሱስ ክርስቶስ ደግሞ ለተጠማችው ነፍሳችን እርካታ ለተራበው ልናችን ምግብ ለተራቆተው ማንነታችን ልብስ ነውና ምሳሌው ልክ ነው ስሟን በቦታው የገባ ትክክለኛ ስም ነው ብለን ተነጋግረ እንዳትረሱ ተለማስተውስ አሁን የምነግራችሁ ቅኔ ደግሞ ጉባኤ ቃና ትባላለች አጭር ናት ትንሽ ናት ሁለት ቤት ናት ቅኔው ስንት ቤት ምን ይባላል ስሙ ጉባኤ ቃና ይባላል መጀመሪያ ቅኔው አለ አንብባት እንደ ትናንትናው ሞድስ ረጅም ምትፈጅ አይደለችም እመቦ በሰሎ ተክለ አልፋ እንገጸ በላይ እሳ በምንት ድነ አቆኑ በአለ ክሌቱ ገጻት መልካም ነው እሱ እሺ ቅኔው መጀመሪያ ታሪክ እንዳስጨብጣችሁ ከሰዶምና ከገሞራ ሰዶምና ገሞራ በሳት ሲጋዩ ከሰዶምና ከገሞራ የወጡ ስንት ሰዎች ነበሩ ወጭ በጠቅላላ ስንት ሰው ነው የወጣው አራት ሰው ከሰዶምና ከገሞራ ሲወጡ ማን ነው መመሪያ የሰጠው እግዚአብሔር ለነማን ለሎጥ ከሰዶም የወጣው ማለት ነው እስኪ እየጠይቃችሁ ለመረጃ በጣም ችኩሎች ወንዶች ለመረጃ በጣም ቅርቦች ማፈጣኖች ለማለት ወንዶች ሴቶች ናቸው አዎ ሴቶች ናቸው አገር ቤት እንኳን መረጃ በቡና ማታኝ በጣም መረጃ የሚሰሩ በሴቶች ማታኝ በነገራችን ላይ የኢትዮጵያ ህዝብ ሳያብድ ኖሮ ቡና እያፈላ ስለሚተነፍስ ነው ይባላል ገብቷቸዋል እንዲያውም በአሁኑ ጊዜ ይህ ቡናውን የተካው እንደሚባለው ፌስቡክ ነው የሚባለው የቡና ሱስ ነበር አሁን ደግሞ የፌስቡክ ሱስ ነው ያለ ካልታወቀበት እንጀራም ሱስ ይሆን በግድ ጫት ብቻ አይደለም ሲጋራ ብቻ አይደለም መጠጥ ብቻ አይደለም ብዙ ነገሮች ገደብ ካለፉ ከቁጥጥር ካለፉ ሱስ ሊሆኑ ይችላሉ ድሮ ባህታውያን ቡና ትጠጡ እያሉ ይሰብኩ የነበረው የተለያዩ ሰዎች ሐሜት ስጋ ይበላል ቡናው ሁለተኛ አርብና ረቡዕ እናቶቻችን መጾም አለ ሱሱ አላጾማቸው በዚህ ምክንያት ቡና ትጠጡ እያሉ ባህታውያን ይሰብኩ ነበር በሌላ በኩል ደግሞ ለባህታውያን ስብከት ደግሞ ቡና ጥሩነቱ ምንድነው ምራፍና ቁጥር አያስፈልገውም ማንም ማህይም ሊሰብኩ ይችላል ስለዚህ ማህይ ባህታውያን ሲነሱ በቡና ነው የሚጀምሩ ከመጽሐፍ ቅዱስ ያገላብጡ ምራፍና ጉባኤ ቤቱ ዓለም አይጠይቅምና ከቡና ይጀምራሉ አሁን ዛሬ ሐሜቱ ከቡና ወደም ተሸጋገረ ወደ ፌስቡክ ተሸጋገረ በእውነት ብዙዎቻችሁ በፌስቡክ ስንት ሰው እንዳናችሁ ታውቁታላችሁ የስንት ሰው ጋር እንደበለጠ በጣም አልገጥ የስንት ቀጠና አልተወዘወዘም ቡና ቁስ የለውም እንጂ ራሱን የቻለ ከቡና እንደውም ፌስቡክ ምንድን ነው የሚለያዩ ከብዙ ሰዎች ጋር ማናጅ ቡና ላይ እንኳ ከአምስትና ከስድስት በላይ ሰው አይሰሩትም እዚህ ላይ ግን ዓለም አቀፍ ሐሜትን ዓለም አቀፍ ገጽታ ማስያዝ ይባላል እና ጥንቃቄ ደረጃ ይገባል እና መልካም እንግዲህ ከሴቶችና ከወንዶች ለመረጃ ቅርብ ማን ነው አላችሁ አባቶቻችን አንድ ነገር ትርጓሜ ይስተረጉሙ ኢየሱስ ክርስቶስ ትንሣኤውን ለመጀመሪያ ጊዜ የገለጸው ለማን ለሴቶች ነው እና ሊቃውንት ይስተረጉሙን አሉ ለሴቶች የገለጸው ቶሎ እንዲዳረስ ፈልጎ ነው ወንድ ሲሆን ቢሆን ሲያመነታ ሊያሳድረው ይችል ነበር እና ማርያም መግደላዊት አይታቸዋል ለጴጥሮስ ለያዕቆብ ለዮሐን ምን ጊዜ እንዳቀጣጠለች ታውቁታለች ቶሎ ነው የተዳረሰው እና ለሴቶች የነገራቸው ቶሎ እንዲዳረስ ፈልጎ ነው አላባቶቻቸው እና ከሰዶምና ከገሞራ ሲወጡ እየሰማችሁ ነው ከሰዶምና ከገሞራ ሲወጡ እግዚአብሔር ምን አይነት መመሪያ ሰጠ ወደኋላ እንዳታዩ ከአራቱ ወደኋላ ተመልሳ ያየች ማናት የሎጥ ሚስት ናት ወደኋላ መቼም በእውነቱን ለመናገር እንደው እሷ ያ ጊዜ ፈርዶባት ነው እንጂ ማንም ሰው ሊያስችሉ አይችል ከኋላ ግን የተቃጠለ ዘወር ነው አለማየት ቆራጥነት ይጠይቃል
ጀግነት ይጠይቃል ይሆን አያስለኝም ነበር በጣም ከባድ ነው ነገሩ ይታያሉ ነው ያየው ዞሮ ዘይት የምታውሶች አላችሁ ጎጃል አላችሁ ድማጆው ምስጢር ከመታስተስባችሁ እውቅውቅ የሚባሉ የቤተክርስቲያን ሊቃውንት አለቃ ያለው ታሞ በጣም እኔ ቤተክርስቲያኒቱ እረስታቸዋል ዘይታቸዋል በእውነት መታሰቢያው በጣም ያሳዝ የኢትዮጵያ ቤተክርስቲያን እጅ ለልጆቹ አመዳታሽ የምታደርግ መሆነ በዝር አሁን እንኳን አሰራላችሁ ሚያሳዝ መታሰብ ያደረሽባ በስማሽ አልሰየው በጣም ያቃጥ ያንገበግበኝ እንግዲህ የሚገርማችሁ ነገር ሊቅ ጻድቅ አማኝም ናቸው ሁሉም ያሉ ልጃቸው ሙቶባቸው ጸለይ ያስነሱ ትልቅ አባት ናቸው ዛሬ ልጃቸው ከቦት የተንሰው ልጃቸው አይደለም እና እኚህ ሊቅ ጻድቅ እነዚህ ቅዱሳን የተገኙ እነዚህ ሊቃውንት የተገኙ በትልቅ ደብር ነውና እዛ ቦታ ላይ ተክለ አልፋ የሚባሉ ታይሳስ 8 ቀን ዝክራቸው የሚደረግበት ትልቅ ጻድቅ ነበር እኚህ ጻድቅ በጸጋ ሰው በመሰረቱ ስንት አይነ ነው ያለው? ስንት አይነ ያለው? ሁለት ነው። እኚህ ጻድቅ ግን በጸጋ ከኋላም ያየው ነበር። ከኋላም የማየት ጸጋ ነበር። እንግዲህ እግዚአብሔር ለቅዱሳን የተለያየ ጸጋ ይሰጣቸዋል። በነገራችን ላይ እግዚአብሔር ጸጋ የሚሰጠው እንደ እርዳታ አይደለም፣ እንደ ልግስና አይደለም፣ እንደ በጎ አድራጎት አይደለም። ይሄን ለይቶ ማወቅ ያስፈልጋል። አንዳንድ ጊዜ ለቅዱሳን ሲሰጥ ለምን ለኛ አልተሰጠም? የእግዚአብሔርን ጸጋ እንደ እርዳታ ስንል እጅ ዘርግቶ መጅልነት ይባላል። ለእርዳታ ሙቹ መገኘት ይገባል። ዝግጁ ሆኖ መገኘት ይገባል። አብርሃም ከሀገር ወጣ ሲባል እሺ ብሎ ወጣ። ለቡራኬ ተዘጋጀ፣ ሰውነቱን አዘጋጀ። እኔ 75 ዓመቴ ነው፣ በስተርጅና ከሀገር ያልወጣ መቃብሬን አላረጥም፣ እትብቴ በተቀበረበት ይሻለኛል፣ አጎት ዘመድ ባለበት ይሻለኛል ብሎ ቢያንገራግር እግዚአብሔር ሚሊዮን አብርሃሞች አሉት። አብርሃም ግን ምትክ እግዚአብሔር ስለማያል ባዶ እጁን ይቀራል። ስለዚህ ቅዱሳን እንላቸው ለአሰራር ምቹ ወጣቸው ማለት ነው። ድንግል ማርያም የወለደናት ለምንድን ነው? መጥቶ መላኩ ሲያበስራ ዝግጁን አተገኘች። እንደው መጽሐፍ ትንቢተ ኢሳይያስን ያነበበች ነበር ያለ መቤታችን አንቀን የትኛውን ነው የምታነበው? ድንግል በድንግልና ጸንሳ ተወልዳለች። ይሄንን ባታነብ ነበር በቤተ መቅደስና ወይ መታደል። ከዚችስ በጊዜዋ ደርሼ እግሯን አጥቤ እንጨት ሰብሬ ውሃ ቀድቼ አገልግያት አለች እንጂ ንጽህናዋን፣ ቅድስናዋን፣ ድንግልናዋን፣ ሰብእናዋን፣ ሰውነቷን እያወቀችው አይ በዚህ ዘመን ከኔ የተሻለች የለችምና እኔ በሆንኩኝ አላለችም። አሁን ምቹነት ይባላል፣ ዝግጁነት ይባላል፣ ትህትና ይባላል። እና እኚህ ተክለ አልፋ ሁለታይ የመደበኛ የተፈጥሮ አላቸው፣ ከኋላ ደግሞ የጸጋይ ከበስተጀርባ ያሉ ወደ ኋላ ለማየት ዞር ማለት አይጠበቅባቸውም ማለት ነው። አሁን ባለቅኔው እነዚህን በጣም በተራራቀ ዘመን የነበሩ ሁለት ታሪኮች ነው ያገናኝ። ልብ አድርጉ፣ የሎጥ ሚስት የጨዋዎች የሆነችው ለምንድን ነው? አቤት ዞር ላይ ያለችው ለምንድን ነው? ከኋላ አይናለን የላትም። እና ባለቅኔው ምንድን ነው እንደው ለመሆኑ ተክለ አልፋ ከሰዶም የሚወጡ ተክለ አልፋ ሊሆኑ ምን ነበር የሚፈጠረው? ገብቷችኋል? ዞር ባት ሊባረሳቸው አይ ለምን ከኋላ ማይናላቸው እንኳን በሰዶም ያኖሩ እንደ ሎጥ ሚስት ቀልጠው ይቀሩ ነበረ። ምክንያቱም የሎጥ ሚስት ዞር ብለሽ አትይ ተብላ ዙራ ስላላየች ነው የከሰረችው አይደል? ከጀርባ አይኑ ነበራት የላትም። እኚህ ተክለ አልፋ ግን ከፊትም ከኋላ ምን ያደርጋሉ? ያያሉ። በሰዶም ቢኖሩ ኖሮ ከሳት አያመልጡም ነበር፣ ምክንያቱም ባይዞሩም ያያሉ ነው የሚለው ባለቅ። በእውነት እነዚህ አይነት ሊቃውንት የሰጠን የነበሩን እንዲኖሩን ያደረገ የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። በእውነት ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ያስከበሯት ህንፃዎቹ አይደለም፣ ያስከበሯት መጋዘን ባንክ ቤት ያላት ብሩ አይደለም፣ ያስከበሯት እነዚህ ሊቃውንት ናቸው። ይህን የመሰለ ምስጢር ነው። እኔ በአሁኑ ጊዜ ሌላም ቦታ እየተናገርኩኝ ነበረ፣ ከህንፃ ግንባታ ወደ ሰው ግንባታ መዘወር አለባት ቤተክርስቲያን። አዲስ አበባ ላይ ብዙ አብያተ ክርስቲያኖች ይታነጻል። በውጭ ሀገር ያላቸው ሰዎችን ገንዘብ እያላ ብዙ ቦታ ህንፃ ቤተክርስቲያን ይታነጻል። በ50 ሚሊዮን ብር በ60 ሚሊዮን ብር የተንጣለለ ቤተክርስቲያን ይገነባል። ግን ቁሞ ማሰብ ያስፈልጋል። ዘመኑ መዋጀት ያስፈልጋል። እውነት መገንባት ያለብን ምንድን ነው ተብሎ መታወቅ አለ። ቅኔው እየፈረሰ፣ ትርጓሜው እየፈረሰ፣ ቅዳሴው እየጠፋ፣ አቋቋሙ እየጠፋ፣ ድጓው እየጠፋ፣ የዘመን አቆጣጠሩ ፍልስፍናው ስነ ጽሁፉ እየጠፋ ህንፃ ብቻ ገንብተን እንደ ከዛሬ 30 ዓመት በኋላ እንደ ፈረንጆቹ ለስደተኛ እንዳይሸጡ ጥንቃቄ ያስፈልጋል። ዛሬ ፈረንጆቹ አብያተ ክርስቲያን እየሸጡ ነው ታውቃለህ። በቀደም ፍራንክፈርት የሄድኩ ጊዜ አንድ ትልቅ የፕሮቴስታንቶች አዳራሽ ለምን ተሽጧል ባጠገቡ አለ ሽጠውታል። ምክንያቱም አዲሱ ትውልድ ለሃይማኖት ቦታ አጣ፣ ለክርስትና ቦታ አጣ።
سلازي سوما بمجر باتري ما تقور على البني نوي منوي سلازي لما نيوم النزل لكاون جسد أنا لك أتشم زيابير كبرنا مسجانيبو زاريكين اسكانت يا جلد مو نيتم سبع مرسو منه ودوش نيوميس عندما نقر لأسوسيا نو نيتم سبندو مرساتش طورو سيطوتو نو نيتم سمرساتش اسكي كورو بالميلون السانا نورو جاتنو بالمي ملكات لكم عاود درو ملكات من نوات عند نورو تو يلي بال بالمي ملكات سلكا بالمي ميزان سيمزن ايه بتاع وصانينا كريستيان كريستيان نتاچن هيماوتين نتاچن አሁንተን አጠንክረን እንዴት መኖር እንዳለብን ኑሯችንን መለኪያ ልናበጅለት መስፈርት ልናበጅለት አድነት ልናበጅለት ይገባል ይሄ ነው ይሄንን ነው ሲያጠቀየ ይሄን ሐሳብ የፈለኩት ኑሮ እንዴት ነው ጥሩ ነው በምስለካ መለኪያውን አብረን እናወጣለን እና በነገራችን ላይ ሰው አለ ሰው አለ እሺ ሰው አለ شادي سمعت سؤال على جنان ملكهم كنا سوسرنا نجيب سو منور على متنا بنا على سو يملو منو بلنا نفسنا سقاو عندك عقله يمدجبه لنفسه يجاري القلب لسقاو كقولو جمل قولو فايل الرجال استنش من منو الرجال كقولو قولو ني متك كذا اذا هو ده اللي يالو مغيب ني بلا معناتنو نا غدي ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 15 ምዕራፍ 1 ቁጥር 15 ላይ ወበከመ ዘጸዋዕክሙ ቅዱሱ ርቡ ከማሁ አንትሙኒ ሁሉ ቅዱሳን በሁሉ ግዝህሙ የጠራችሁ እሱ ቅዱስ እንደሆነ ማን ነው ቅዱስ እንደሆነ የተባለው እግዚአብሔር የጠራችሁ እሱ ቅዱስ እንደሆነ እናንተ በኑሯችን ሁሉ ቅዱሳን ሁኑ የጠራና ነው እሱ ምንድነው ቅዱስ ነው ቅዱስ ማለት ጽኑ ንጹህ ክቡር ልዩ ማለት እግዚአብሔር ጽኑ ነው ዘላለማዊ ነው እግዚአብሔር ንጹህ ነው ኃጢአት አይስማም ነው እግዚአብሔር ክቡር ነው ክቡር ከማን ተሸምቶ የተገኘ ሳይሆን ከባህሪው የመነጨ እግዚአብሔር ልዩ ነው እግዚአብሔር የሚመስል አሳውረስ አልነበረ የለ ለዘላለም አይኖር እግዚአብሔር ምትክ የለሽ እግዚአብሔር ምትክ የለው ለሌሎች ነገሮች ይተካካል ለሌሎች ነገሮች ሁሉ አንዱ ባር ይተካል በማንም ሊተካ አይችልም ስለዚህ እግዚአብሔር ምን ይባላል ጽኑ ንጹህ ክቡር ልዩ ይባላል ለዘላለም ጸንቶ የሚኖር ኃጢአት ለባህሪው የማይስማማው ከጣዖታት የተለየ ክብሩ ከባህሪው የመነጨ የዘላለም ክብር ነው እግዚአብሔር ስለዚህ እሱ በባህሪው ጽኑ ንጹህ ክቡር እንደሆነ ሁሉ ቅዱስ እንደሆነ ሁሉ እናንተ በመዋጩ ሁሉ ቅዱሳን ሁኑ ነው የሚለው ይሄን ተናገረው ቅዱስ ጴጥሮስ ነው መመና ነገሮች ሁሉ መለኪያላችሁ መመዘኛላችሁ በዚያ ዓለም ላይ ትልቁ የስልጣኔ ምንጭ የሚባለው የጋራ መለኪያ ማበጀት የጋራ ሚዛን ማበጀት ፈሳሽ በሊት ይለካል ጠጣሩ በሊት ይለካል እርዝመቱ በሊት ይለካል ብዙዎቹ ዛሬ ዓለም በአንድነት እንዲሰራ በአንድ አይነት መሳሪያ ዓለም እንዲሰራ ለምሳሌ አንድ የሲዲማ ጨዋታ አሜሪካ ቢመረትና ሲዲው ደግሞ ከጃፓን ቢመጣ ኢትዮጵያ ውስጥ ቢገናኝ ሲዲውና የሲዲማ ጨዋታው ይግባባሉ ለምን የተግባቡት መለኪያቸው አንድ አይነት ስለሆነ አንድ ሜትር አሜሪካ ማን ሜትር ነው እዛው ጨው ባለባት ባቂቃ ጫርካ ጋር ቢለካ አንድ ሜትር ነው የጋራ መለኪያ አለ ለመሆኑ በክርስትና መለኪያችን ምንድነው መመዘኛችን ምንድነው የእናንተና ሆኖ ተሳብቶላችኋል የእናንተና ትዳር ተሳብቶላችኋል የእናንተና ህይወት ተሳብቶላችኋል ስንል በየትኛው መለኪያ ለክተ ነው እውነት መለኪያውን አግኝተነዋል የሰማችሁ መለኪያውን አግኝተነዋል በዓለም ላይ ሁለት አይነት መለኪያዎች አሉ በጎ ደረጃ ሁለት አይነት መለኪያዎች አሉ ሃይማኖታዊ መለኪያና ዓለማዊ መለኪያ መንፈሳዊ መለኪያና ስጋዊ መለኪያ የሃይማኖት ሰዎች የሚለኩበትና የዓለም ሰዎች የሚለኩበት መለኪያ ተቀምጧል ለምሳሌ አንድ ትዳር ጥሩ ነው ሲባል በየትኛው መለኪያ ካለ በሃይማኖት መለኪያ ካለ ነው በስጋዊ መለኪያ ለምሳሌ
ብዙ ጊዜ በየየየሞ በየግራማ ፕሮቴስታንት ሙስሊሙ እኛ ሌሎችን ስለጠሩት ዳር ጥስ ሲፈልግ ማን የሚጠቀስ የማንና የማንውላት ማለት ያራና የሳራ ለመሆኑ ያራህንና የሳራ ትዳር ለመለኪያነት የተመረጡ በየትኛው መመዘኛ ተመዝኑ ባለማን መመዘኛ ተመዝኑ ትዳር ነው ማለት ቤቱ ቤት ሆናቸው ልጆች ሲሆኑ መኪና ሲገዙ የሚበላ የሚጠጣ ሳይጠፋ ለመታከም የሚፈለግ ሁሉ ነገር የተፈረፈረ ከሆነ ትዳር እንዴት ነው ሲባል ሰውየው ምን ነው የሚለው? ጥሩ ነው ግን የትዳር ጥሩ ነው? ጥሩ ነው ጥሩ ነው ለመባል ይበቃ አይነት ትዳር ቤት ነው መመዘኛ ተመዝኖ የተጠጡ ነው የተባለው። አቤት በስጋ ያርሃና የሳራ ትዳር ጥሩ ነው የተባለው ቤት ነው መለኪያ ተለክቶ ነው። አሁን እንደነገርኳችሁ አብርሃምና ሳራ አንደኛ ልጅ አልነበራቸው፣ ሁለተኛ ቤት አልነበራቸው፣ ሶስተኛ ስደተኞች ናቸው። ነገር ግን የአብርሃምና የሳራ ትዳር ጥሩ ነው አይደለም? ጥሩ አይደለም። በየትኛው መለኪያ ተለክቶ? በመንፈሳዊ መለኪያ ተለክቶ። የአብርሃምና የሳራ ቤት እንደ ሰርግና እንደ ለቅሶ ድንኳን የሚነቀል የሚተከል ነበር። ተራ ቤት ነበር። ማንም ሰው የመጣ ይበላበታል፣ ይጠጣበታል፣ የደከመ ያርፍበታል፣ የተቸገረ ያርፍበታል፣ የራበ ይበላበታል፣ የጠማው ይጠጣበታል፣ የደከመ ያርፍበታል፣ ሽማግሌ ይጦርበታል፣ አሳዳጊ ያጡ ህጻናት ያድጉበታል። የእነማን ቤት? የአብርሃም ቤት። እዛ ቤት ማነው የገባው? እግዚአብሔር ገባ። ቅድም ባለሙያ መለኪያ ቢሆን እኮ ከነአብርሃም ቤት ከነሳራ ድንኳን የተሻለ በኢየሩሳሌም የተንጣለ ቪላዎች ነበሩ። እነዛ ቪላዎች ውስጥ አለ እንደውም በኦሪት ዘፍጥረት ምዕራፍ 11 ላይ ስትመለከቱ የሰናወር ሰዎች በሰናወር ሜዳ ዛሬ ባቢሎን ወይ ኢራቅ እየተባለ በሚጠራው ሜዳ ላይ ሰማይ ጠቀስ ፎቅ ሰሩ ይላል አይደል? እግዚአብሔር እዛ ፎቅ ውስጥ ደግሞ ለመሆኑ እንደ ሰው መመዘኛ እንደኛ መመዘኛ ቢሆን አብርሃም ድንኳን ውስጥ ከመግባትና እዛ ትልቁ ሰማይ ጠቀስ ፎቅ ውስጥ ከመግባት የቱ ይሻል ነበር? የቱ ይሻል ነበር? ሰማይ ጠቀስ ፎቅ መግባት ይሻል ነበር። እግዚአብሔር ግን ከተቆለለ ድንጋይ ይልቅ የጸና ልብ ይፈልጋል። ቤታችን ጉዳይ የለውም፣ እግዚአብሔር ከመኪናችን ጉዳይ የለውም። እኛ ራሳችን ሰዎች ጉዳይ የሚያደርጉት እኛን ሳያዩ ነው። እግዚአብሔር ሲወደን ግን እኛን ራሳችንን ይወደን። የኛ የሆነውን ነገር እንሰጠ፣ ራሱን ሰጠ፣ ሰማይና ምድሩን ሰጠ፣ የሚበላውን ሰጠ፣ አስዋበን፣ አሳመረን፣ አስጌጠን፣ ሁሉን ነገር የፈጠረው ሁሉ ራሱን ሰጠ። ስንዴውን ለዳቦ፣ ጤፉን ለእንጀራ፣ አትክልቱን፣ በጉን፣ ፍየሩን አጓበላል። እንደ ስንዴ ራሱ ዳቦ አበላል፣ አጣበላል፣ እንደ ወይ ራሱ ጨምቆ አጠጣል እግዚአብሔር። ስለዚህ እግዚአብሔር ሰዎች ጋር ነው ትኩረቱ። የሰዎች ጉዳይ አይደለም፣ የሰዎች ንብረት አይደለም፣ የሰዎች ሀብት አይደለም። ስለዚህ አብርሃም ድንኳን ውስጥ ከመግባት እማን ቤት መግባት ያስከብረው ነበረ? እዛ ህንፃ ውስጥ መግባት ያስከብረው ነበር። ግን ያንን ሰማይ ጠቀስ ህንፃ በነፋስ የደረመሰው እግዚአብሔር እማን ድንኳን ውስጥ ገባ? አብርሃም ድንኳን ውስጥ ገባ። አብርሃም ድንኳን ውስጥ የተከፈተ ልብ አለ፣ በተጣለለው ቪላ ውስጥ ደግሞ የተዘጋ ልብ አለ። እግዚአብሔር ቤት ስለተከፈተ አይገባም። እግዚአብሔር ድንኳን ሰማይ አይደለም፣ ቤት ባየ ቁጥር አይገባም። ሰው ካገኘ ግን አይመርጥም። እግዚአብሔር ቦታ አይመርጥም፣ ሰው አይመርጥም፣ ጊዜ አይመርጥም። የዱ ቦታ በሁሉም ጊዜ ይመጣል። ባለስልጣኖች ለጉብኝት ሲጠሩ ሶስት መለኪያዎችን ያስቀምጣሉ። አንደኛ ቦታው ለክብራችን ይመጥናል ወይ፣ ሁለተኛ ለደህንነት አስተማማኝ ነው ወይ፣ ሶስተኛ በጉብኝታችን የሚገኝ ጥቅም አለ ወይ ብሎ ይጠይቃል። እግዚአብሔር ሶስቱን መመዘኛዎች አይጠይቅም። ቦታው ለክብር ይመጥናል ወይ እንዴ? ከበረት የበለጠ ለክብር የማይመጥ ቆሻሻ ቦታ ምን ይገኛል? በበረት ተገኘ ጊዜ ለደህንነት አስተማማኝ ነው ወይ እንዴ? ከመስቀል የበለጠ ለደህንነት የሚያሰለ ምን ቦታ አለ? በቆሻሻ ቦታ በበረት ለክቡ በማይመጥን ቦታ በበረት ተገኘ እግዚአብሔር ለደህንነቱ በሚያሰጋ በመስቀል ላይ ተገኘ እግዚአብሔር ምን ጥቅም ይገኝበታል ብሎ ጠይቀው ምን አተረፈ እግዚአብሔር ግን ይህን ሁሉ አድርጌ ምን ያደርግልኛል አላለም እግዚአብሔር። ምክንያቱም በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለምን እንዲሁ ወደደው። እኔ በእውነት እንኳን እንዲሁ በምክንያት እንኳን ወድ መውደድ ተስቦ ልዳገብትና ታውቃለህ፣ በምክንያት መውደዳቸው አሁን ሚስት ባል ሚስቱን ለመውደድ እኮ በቂ ምክንያት እኮ አለው አይደል? በቃ በቂ እንዲሁ አይደለም የሚወዳል። ሚስት ባሏን እኮ እንዲሁ አይደለም በቃ ባሏ ነው ግማሻ ግን እንዲሁ አይደል? በምክንያት እንኳን መውደድ አልቻል። የሚገርማቸው ወደ ወደ ምክንያት እንኳን ሊያቀንበን አልቻል። ኢየሱስ ክርስቶስ ግን ሰውን እንዲሁ ወደደ እና የሰናወርን ህንፃ
ያፈረሰ የደረመሰ ቋንቋቸው የገለባበጠ የበታተነ እግዚአብሔር እማን ቤት ገባ? አብርሃም ድንኳን ቤት አብርሃም ድንኳን ውስጥ ገባ። ያው ታላቁ ዮሐንስ አፈወርቅ ሲናገር ይላል አብርሃም ድንኳን ውስጥ የገባው እግዚአብሔር ከአብርሃም ልብ የተረፈው በልቡ ሞልቶ ሲፈስ ነው ድንኳኑ የሞላው። መጀመሪያ የገባ አብርሃም ልብ ውስጥ ነው። ከልቡ የተረፈው ጀርመ ምን ውስጥ ገባ? በድንኳን ውስጥ ገባ። እግዚአብሔር በጣም ከፍቅሩ ጥናት የተነሳ መብላት መጠጣት ለእግዚአብሔር ለባህሪ አይስማማው ማለት የሰው ጠባይ ነው፣ የሰው ባህሪ ነው። መብል አይርበው እግዚአብሔር አይጠማው እግዚአብሔር። አብርሃም ደስ እንዲለው ግን አብርሃም ገስግሶ ሳራ እንግዶች መጥተዋልና ሶስት መስፈሪያ ወርቅ አውጥተሽ ሶስት ቂጣ ዳቦ ጋግሪያ። እግዚአብሔር በዛ ቤት እንዲህ አይነት ነው። ባልና ሚስት ከአንድ ምን ይቀዳሉ ይባሉ ካል ባል አንዳንድ ጊዜ ግን በጣም አደጋ አንዱ ከአንዷ ከሞት ባህር አንዷ ከህል ቃሮስ ይቀዳልና በጣም ከባድ። አንዳንድ ጊዜ ደግሞ ከአንድ ወንዝ አይደል ከአንድ ብርጭቆ የሚቀዷሉ። እግዚአብሔር ያደራቸው ነው ተመሳሳይ ወር ሚግባባ እንግዳ ሲመጣ ፍላቸው የማያበቁ ማን የቦት ካመጣ ይባል። አብርሃም እና ሳራ መግባባታቸው የሚታወቀው አብርሃም ሶስት መስፈሪያ ወርቅ አውጥቶ ሲላት ልቡን ታውቆ ነበር ማለት ስለዚህ ነው ጌታዬ ትለው ነበር ይላል መጽሐፍ ቅዱስ። ቅዱስ ጴጥሮስ ስለ ፍታር ሲያስተምር ሳራ አብርሃም ምን ትለው ነበር ነው የሚለው ጌታዬ ዛሬ አሁን ሞትልሃለሁ ሞትልሃለሁ ስሜ ባው ሰውት ለወንዶቻቸው እኔ ደው ሞትልሻለሁ ሞትልሃለሁ ሲባል እኔ አመሰግናለሁ ካለ አደጋለሁ ብዬ አስባለሁ። ሞትልሃለሁ ሲባል መልሱ ምንድን ነው ሲል እስኪ ንገሩ። ደው አሁን አንድ ወንድ መጥቶ ሞትልሻለሁ ቢልስ መልሱ ምንድን ነው? አመሰግናለሁ የሰጭተኛል ማለት እኮ ነው። ሞትልሻለሁ ሲባል አመሰግናለሁ ከተባለ አደጋዋል ልገላደል ማለት እኮ ነው። አልገባኝ እሞትልሃለሁ ሲባል ምን የሚባለው? እኔ እሞትልሻለሁ። ፍቅር 50-50 ማንም ሰው 51 ከመቶ ከሸጥ ማንደስ የለም። ቀንበር አይደለ ፍጥ ጌታ ይህን መረዳት ያስፈልጋል። አብርሃምና ሳራ አብርሃም ምን ትለው ነበር ይላል ጌታዬ። መጽሐፍ ቅዱስ ዝርዝር ጉዳይ ስላልጻፈ ነው እንጂ አብርሃም ደግሞ መሬት የሰጣት አይቀርም እያስባሉ ነው። ይገርማቸው ዝርዝር ጉዳይ ስላልተጻፈ ነው። ጌታዬ ስትለው ምን አገባቸው እመቤቴ ይላል ነበር። ለዚህ ነው አብርሃምና ሳራ ቤት እግዚአብሔር የገባው በሰው ሰውኛው ሚዛን ቢለካ እኮ ከና አብርሃም ድንኳን የሰራው ህንፃ ይሻል ነበር። እናውቃለን በእውነት ቤት ሳይቸግራቸው መኪና ሳይቸግራቸው የተትረፈረፈ ሀብትና ንብረት ሰላም ሊያመጣላቸው ያልቻሉ እግዚአብሔር ተጣልቷቸው የሚዋጉ የሚታለሙ ባልደራዎች እናውቃለን። ስለዚህ መሬታው ምንድን ነው? ያሁን ቁጭ ብላችሁ እናንተ ኑሮ እንዴት ነው ሲባል ጥሩ ነው ይባል ምስል የምንገደኘው ዝርዝር መረጃ መስጠት የለብን ማለት ነው። አንዳንድ ጊዜ ለማይረበኝ ሰው እንዴት ወደ ውሃ ረ አዎ አረበኝ ነው። ምክንያቱም ለማያረበኝ ስለም ዝርዝር ጉዳይ ሰው እውነቴ ነው ምላ አንድ በሽተኛ ጠያቂ ያለ እንዴት ገብቶ እንዴት ያደርጋል እንደ ተኛ ለ ትበለ ምን አገባው ዶክተር ቢጠይቅሽ ለእንዲህ አይነቱ አዎ ደህና ነ በሰላም ተኝቸ ስገላቀጥ እንኳን ባይ አሞኛ ዘዋል አለ አሁን ያንን በመናገር ሌላ ዲካሽ መጥቶ መረጃ መንገድ መፍትሄ ለሚያመጣ እኔ በትዳር ውስጥ ያላችሁ ሰዎች በትዳር ውስጥ ያላችሁ ሰዎች ስለ ትዳራችሁ ለጎረቤት ሰነድ አትሽጡ። መረጃ አትስጡ ነው ነው ኑሮ እንዴት ነው ሲባል መልካም ነው በቃ አለ። ሔዋን ትልቅ ስህተት ከሰራችሁ ሰይጣን መጥቶ ኑሮ እንዴት ነው ሲል አይ ጥሩነት የበረሱ ፍሬ ቀርቶ ነው መረጃ አሁን ያን ጊዜ ልብ ቢኖረ ምን አገባ ነበር ከታቀው እኛም ከሆነ በኋላ አስበና ግንተን እንጂ ገነት ሮጆ ያው መልሳችን ነው። አንዳንድ ጊዜ ችግሩ ምን ያፈታል ለጎረቤት መረጃ መስጠቱ አይ ሁለት አይነት አለ። አንደኛ ጎረቤት ተጭጨና ሆኖ ያወራ ይችላል። ሁለተኛ ደግሞ እናንተ ታርቃችሁ በሰላም እየኖራችሁ በሌላ ቀን መጥቶ ያ አይነት ግን ሽግግር ነው የተቀበረ ወግ ያመጣል። ማረም ከልቤ ነው የሚያስቀርልኝ ወደ ልባስ ነው ነው ሁሉ ወጭ። አሁን አብርሃምና ሳራ ችግር ነበር አይደል? ችግር ነበር አይደል? አንተ በስጋው ባይስ ችግር ነበር አይደል? ነበር እንዴ? እቤት ውስጥ የተፈጠረው ጦርነት እኮ እናውቀዋለን። አብርሃምና ሳራ በከባድ ችግር ልጅ አልነበራቸው ከባዴ በተለይ ክርስትና ላልገባው ሃይማኖት ላልገባው እግዚአብሔር ለተለየው ኑሮውን የሚለካው ባለሟል መለክ ያለመሆን አለማዊ ሰው ልጅ ማጠት ከባድ ፈተና። አብርሃም ሳራ እጅግ ከመጨነቋ የተነሳ ምን ያለችው ሂድና
كاجر ولدنا ناسا بيجانو بيا ليش لتاك فعلا تشيل عنا ولا عدنا نسنس وارا سارة لي عدنا نسنس عدنا سايتش وارا ميجا ما تشيل عنا سارة عدنا أنا ميجا سايتش يتجاي تشيل كمان غير يتجاي تشيل أنا حمل يتجاي تشيل أنا بتاعي بزهر يوم كل بعد دار مستوى تشيل بقطع شو كمان ليس ميس سالو نموتو
ስለዚህ አይ ሎሌውን ጠራና አገልጋዩን ጠራና አንተ ለልጅ ለይሳቅ ሚስ ከሶሪያ አምጣልኝ የዛገር ሴቶች ሀርታ ሀርታላቸው ውበታላቸው የሀገር ሰዎች ናቸው መሬቱ የነሱ ነው ግን ሃይማኖት የላቸው እግዚአብሔርን አይፈሩ ለልጅ ለይሳቅ ሚስትነት አይመጥሉም ልባል ይሄ መለኪያ መንፈሳን ሃይማኖት ነው አቤት እስቲ ደው ምንድነው ዛሬ ማን ነው ሀርታ ነጭ እንደው ላገባ ፈልጋለሁ ግን ሃይማኖት የለኝም ብትላት ምንድነው ምንድነው ወንዶች ምንድነው ተጠመቂ መልካ አይግደለም ሃይማኖት እያደረግታስብበታል ችግር የለውም ከባድ ነው ለፈተና አያደርስም እና ግን መለኪያው ሲበሳጭ ችግሩ ምን ታውቃላችሁ ለእግዚአብሔር ያልሆነት ለእናንተ ማዞን ነው ዋናው ዋናው ትልቁ ነገር ከብዛ በኋላ ያ አብርሃም የላከው ሎሌ አብርሃም የላከው ሎሌ ጠንቅቆ ማለት አብርሃም እሺ ያዘዘኝ አደርጋለሁ እንደላከኝ ወደ ሶሪያ እሄዳለሁ ነገር ግን ጌታዬ እሺ እኔ ወደ ከሶሪያ ከሀገሬ ወጥቼ አልሄድም እኔ ሚስት ባልነት ከፈለገ ሚስት ከፈለገ እሱ ይምጣ ብላ ብታስገድደኝ ይሳ ማነው ያለው ማነው ሎሌ ለማን ለአብርሃም አብርሃም የተናገረው ነገር ምን ያህል የሃይማኖትን የአብርሃም ሃይማኖት ጥንካሬ ያሳያል አንተ ያዘዝኩህን አድርግ እንጂ የእግዚአብሔር መልአክ መንገድን ያቃናል አይዞ ጀግንነት ይሄ ነው ወገብ ከዛ በኋላ ሎሌው ገመሩን ጭኖ ስንቁን ጭኖ ወርቁን ስጦታው ጥሎሹን ጭኖ ገሰገሰ ከውሃ ጉድጓድ አጠገብ ደረሰ በውሃ ጉድጓድ አጠገብ ርቃ ያን ጊዜ ውሃ የሚቀዳው በእንስራ ነው ታቃላት ገጠር ያደጋችሁ ልጆች በእንስራ ውሃዋን ቀድታ ውሃ ልትቀዳ ከብዙ ሴቶች ጋር እየገሰገሰች መጣች ይሄ ሎሌው በውሃ ጉድጓድ አጠገብ ዞር ብሎ ጸለየ ጌታዬ ከነዚህ ከሚመጡት ልጃገረዶች መካከል ከሚመጡት ደናግል መካከል ምልክት አሳየኝ ምልክቱም ውሃ ቀርታ ለኔም ለግመሮችም እምታጠጣ ወይም ደግሞ ውሃ ለአንተም ቀድቼ ላጠጣ ለግመሮችም አጠጣለሁ የምትለኝ የጌታ የይሳቅ ሚስት ትሁን ብሎ እግዚአብሔር ለመነ ጸልዮ ምልክት አድርግልኝና ልክ ይህን ጸሎት ጸልዮ ዞር ሲል ርብቃ መታ ጌታዬ ሳይል እንግዳ ትመስላለህ የአገሩን ጠባይ አታውቀውም ስለዚህ እኔ ስራ ይዣለሁ መቅጃ ይዣለሁ ልቅዳና አንተም ጠጣ ግመሮችን ማጠጣት የኃይለ ጠባይ የነማን ቤት ጠባይ ነው? የነማን ቤት ጠባይ ነው? የአብርሃም ቤት ጠባይ ነው። ገብቷችኋል? ይሄ የተፈለገው እንግዳ የምትቀበል የተጠማ የምታይ የተራበ የምታይ ባይተዋር የምትመለከት ልባም ሴት ፍለጋ አብርሃም የፈለገ አብርሃም የከነአን ሴቶች የተራበ የሚያበሩ ሳይሆን የጠገበ የሚያከሱ ናቸው። ወሩ በሉ ማጅራት መቼዎች ናቸው። ስለዚህ አሁን ውሃ ቀርታ ጠጣችበት ለግመሎች ማጠጣ ከእኛ ቤት እኮ ከእኛ ቤት ለግመሎች ሳር አለ ካለ ለምን እኛ ቤት አለ? ይህም የእነማን ቤት ጠባይ ነው? የእነማን ቤት ቋንቋ ምንድን ነው? ወደን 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 የገበሬ ቋንቋ ውስጥ ገብ ዘመና የገበሬ ነው። ግርመኝ አሁን ሰው የሚዋቀው በሃይማኖት ምክንያት በዘር ምክንያት ሃይማኖት እናዘቻቸው ይኸው 23 ዓመታት እየተጨፋጨፉ ነው። የሚገርማቸው ነገር መቶት ልዩነት ያልቅድብ አይነት ልዩነት ነው። ስለዚህ ሰው መመረቅ ያለበት በማንነት ዛሬ ሄደና ቁጭ ሽንግልና የተላካችሁ ተውሶች አላችሁ። ለምሳሌ ሽንግልና ድላቀሜ መጀመሪያ እንደገቡ ምንድ ሳ ምንድ ይባላል? አቤት አልቀመጠም ጉዳይ አለኝ ጉዳይ ፈጽሞ ተብሎ ከዛ የሚነግር ልጃቸው ልጄ ለልጃቸው ለልጄ ስጡልኝ ብለው አቶ ገሌ ልከውኛል። በአሁኑ ጊዜ ሽምግልናው በጣም ቀለል ብሎ በጣም ወጣቶች ጊዜ ያልባርካቸው ቦታ ወረድ ነው። አስቀድሞ ባለቀ ጉዳይ ነው የምንሄደው እኛ እሷን አስተግባብተው እማዬ ሽምግልና ይመጣል ተቀበሉን መመሪያ ተሰጠ። አሁን ኛ መመሪያ ያስፈጸው ጉዳይ ነው ዘመናዊነት ይህን አልጥለው ው ጥሩ ነው ዘመናዊነት ነው። እና ይሄ ገባ ተቀም አልቀመጥም ለምን ጌታዬ ታሪኩን ተረከ። ጌታዬ አብርሃም በሀብት ባረከው እግዚአብሔር በጤንነት ባረከው እግዚአብሔር በመጨረሻ ደግሞ ይስሐቅን በመሰለ ልጅ አከበረው እግዚአብሔር። ግን እኛ ያለንበት ሀገር ሴቶች ሃይማኖት የሌላቸው ፈሪሃ እግዚአብሔር የሌላቸው ለጌታዬ ለአብርሃም ልጅ ለይስሐቅ የማይመጡ ስለሆነ ሶሪያ ወርደን ከወገኖቼ ወገኖቼ ያሉ አብርሃም ዘር ቆጦ አይደለም ሃይማኖት ቆጦ ነው ፈሪሃ እግዚአብሔር ቆጦ ነው። እና እዚህ ላይ ምልክቶች ነበሩ። ምን አሁን አብርሃምና ኢያቡን መልአክ አስቀምጧል አላስቀምጡም?
የዮሐን ጆሮ ድንግልናውን አጣ የማንን ምክር ሰምቶ የሰይጣንን ምክር ሰምቶ የድንግል ማርያም ጆሮ የቅዱስ ገብርኤልን ድምጽ ሰምቶ ድንግልናውን ተበቀ የዮሐን መልአክ ድንግል አልነበረም የሰለበለሱ አወራችበት በለሱ ቀመሰችበት የድንግል ማርያም አንደበት ደግሞ ድንግል ነው እኔ የእግዚአብሔር ባሪያ እኔ አይገባኝም ማለችበት የዮሐን እጅ የበለሱን ፍሬ በመቁረጥ ድንግልናውን አጣ የድንግል ማርያም ደግሞ ኢየሱስ ክርስቶስን በማቀፍ ድንግልናውን ተበቀ የዮሐን ጆሮ የዲያብሎስን ቃል በመስማት ድንግልናውን ሲያጣ የድንግል ማርያም ጆሮ የቅዱስ ገብርኤል ሰላምታ በመስማት ድንግልናውን ተበቀ ስለዚህ የእመቤታችን ድንግልና አራት አይነት ነው አውቃውቁ የገሲስ የርዒ ያርቄኖና የሰሚ መቼም ዝሙት የሚፈጸሙ በስሜ ተዋሰች መክብብ ነው አይደል አሁን ዝም አንድ ሰው ዝሙት ሲፈጽም መቼም ዝሙት የሚፈጽምበት አካል ነቆል አይደል ያ ለመጨረሻ ይማል ያከጻጠው ጉዳይ ሌላ አይ አፍጫ ጆሮ ለምሳሌ ስልክ በመደወል በዘመኑ ፊደም ወረቀት በመጻፍ ይተባበራል አይን በማየት አፍጫ በማሸት ምላስ በመናገር መቼም ዝሙት የሚፈጽም በምላስ ተናግሮ ባይ በጆሮአችን ሰምቶ እነዛ ሁሉ ስራቸው ከጨረሱ በኋላ ሌላው አካላችን ለዚህ ምን ይፈልጋል ባለስልጣን ማለት ውሸቴን ከይበደረ ዝሙት አደረጠ አይ ድሻይ ነው ማለት ጆሮ ድሻይ ነው እጅ ድሻይ ነው አንደበት ድሻይ ነው አንደበት ባይጠይቁ የአይኑ አካል መከራ ይደርስበት አይደርስበት አይ ባይ ያኛው አካል መከራ ይደርስበት አይደርስበት ድንግል ማርያም ሁለመናዋ ድንግል ነው ይሉ በዚህ ምክንያት እና የዮሴፍ ያቺሴቱ አይማ በማለት አለች በዮሴፍ ላይ አለች ከዚያ በኋላ በእውነት እንደው ዙስ ያላችሁ ወጣቶች ነው አንድ ጥያቄ ጠይቃችሁ ነው እዚህ ሀገር ያላችሁ የትልቁ አለ የሚባለው ባለስልጣን ምስ ደውላ እንደው ፈልጋለሁ ወዳሉ ብትላችሁ ነው ምትሉ እሺ እዬ ደግሞ የቻለ ፈጣን ነው የሚጎበኝበት መንገዱ ብዙ ነው ቻለኝ ብዙ ነው ይገርማል የሚስቱ ምስ ደውላ ወዳሉ አለች ወያችሁ ሳይሰጠኝ እኛ ምን ሳንሰጠኝ እንደው የለም ጻያ ቁጭ ብለን እኮ መልእክት ያዘጋጀን በእኛ መልእክት ያምን ነው የሚኒስትሩ ምስት ከወደደች አሜሪካዊ ሆንኩ ተጣሉ ኑሮ ተጠቃለለብን እጅሉ የጆች መልእክት ይባላል ዮሴፍ በዛ ቤት ውስጥ ባለስልጣን አይደለም ፈራጥራጥ አይደለም ነበር ማን ያደረገው እንደዚህ ማን ያከናወነ እግዚአብሔር መልእክቱን ትቶ ወደ ተርታ መልእክቱን አይገባም ዮሴፍ እኛ ምን ነው ቆይ አይ እሷ እንደኛ ካለች ከሷ ጋር ከተኛው ቆይ በቃ ቤቱን ተጠቃለለ በጀ ገባ ማለት ነው ታንስ ግን ከሰነ አብ ዮሴፍን አላለም መቤቴ ጌታዬ ሀብቱ ንብረቱ ሰፍሮ ቆሞ ሲያስረክበኝ ባስረክበኝ የቃ ዝርዝር ውስጥ ያንቺ ስም የለበትም አንቺን አላስረክበኝም አላደርገውም አለ እስከመጨረሻ ተጣለ ተባለ በእውነት ታገለ መጨረሻ ላይ የወንድምታው ታሪኩ አስገድዶ መድፈር ይባላል በእውነቱ እንደው በመጽሐፍ ውስጥ ሴት አስገድዳ ለመድፈር ሙከራ ያደረገችበት መጽሐፍ ነው ብዬ አስባለሁ እንደው ከባድ መፈተና የደረሰበት አጥወጣ ወዳው ሲመጣ እስር ቤት ሴት ይዋል ለባባ አጣጣ ነገረች እቸም ሴት ያላተው ሞታይ ካራ ይባል ብዙ ጊዜ በመጽሐፍ ቅዱስ በሴቶች ግፊት ትልቅ መከራ ያደረሰባቸው አዳም ተገረፈ ተባለው በሚስቱ ግፊት ሰሎሞን ሶምሶን ያኔ መሰለ ጸጋውን ያጣው በሴት ምክንያት ሶሎሞን ትልቅ በጥበብ በሀብት የባረከውን እግዚአብሔር ያጣው በሴቶች ምክንያት ስለዚህ ነው በሴት ምክንያት የሚመጣው መከራ ትልቅ መከራ እንደው ካለ እየሰማችሁ እስካይደርቀዋል በራሱ ካለው ሊቀዋን ሳፎቅ ምን ይላል ብእሲትሰ አባይ ጸጋ ይእቲ ወካይበ አባይ እቲ ሚስት ከታወቀባት ትልቅ ጸጋ ካልታወቀባት ደግሞ ትልቅ መከራ ናት ከታወቀበት ጸጋ ነው ካልታወቀበት ደግሞ መከራ አንዳንድ ጊዜ ወንዶች ሁሉ ውሳኔ መስማማት የለባቸው ሴቶ ሁሉ ውሳኔ መስማማት የለብን እኔ አንዳንድ ጊዜ እንደ ሚስቴር መቶ ማወቅ አለብኝ ወይ እኔ እኮ ባሏን ይፈታል ወይ ነው ይባላል ለማናውቀው ነገር ግን ወንድ አንዳንዱ ባል ሁሉ አላውቃት ድብቅናት ሁሉ ነገር ማወቅ አለብኝ እግዚአብሔር ብቻ የሚያውቀው እኛ ማናውቀው ነገር እንኳን እንደው ዝርዝር ጉዳይ እንደ 50 60 ከመቶ ካወቀው ወይ 40 ከመቶ ታውላችሁ ለፈጣና ለሷን ታውላችሁ እግዚአብሔር ያውቃል ከዛ በኋላ እና ዮሴፍ ከዛ ቤት ተባረረ ዮሴፍ በስጋዊ መለኪያ ተጠቅሞ
ከዚህ ሴት ጋር ታሪኩ በዛው ተቀውሎ ይቀርብ ያን ትኛ በመፋለሙ ታሪኩ ወንዝ ተሻገረ ዘመን ተሻገረ ጊዜ ተሻገረ ዛሬ ከአራት ሺህ ዓመት በኋላ ዮሴፍ ጥቅሳችን ዮሴፍ እንደው ታላቁ ኢጲፋኒዎስ ምን አለ ወረሰው አምሳለ ንጽ ስለ ንጽህና ምሳሌ ያደረገው እግዚአብሔር ዛሬ ዮሴፍ የማይጠቀስበት ቦታ የለም ዛሬ ዮሴፍ የማይታሪኩ የማይተረክበት ቦታ የለም ያን ጊዜ መለኪያውን በማስተካከሉ በስጋዊ መለኪያ ተነስቶ እሷ ጋር ብተኛ ለስጋ ለጊዜውም ደስ ይላል ደግሞ ሀብቱም ይቆጣጠረዋል እርካሻ ውዳቂ መለኪያ በጅቶ ቢወጥ እንደ መለኪያ ወድቆ አይቀር ነበረ እስር ቤት ተወረወረ እዛ ቤተ መንግስት እግዚአብሔር ገብቶ ነበረ ማን ተፈጥሮ ነበር ደግሞ ዮሴፍ እስር ቤት ሲገባ ደግሞ እግዚአብሔር ከቤተ መንግስት ወጥቶ የት ገባ እስር ቤትም ገብቶ የእስረኞች አለቃዋለ ሊቃውን ወይ ሀደረ ዮሴፍ ዘለለ ሲመጥ ዮሴፍ ያለ ሹመት ያደረበት ጊዜ የለም እስር ቤት ባገብቶ የእስረኞች አለቃ ነበር መለኪያ ሲበላሽ ሁሉም ይበላሻል መለኪያ ሲስተካከል ሁሉም ይስተካከላል ስለዚህ እንደው ኑሯችሁን ወገኖች ቆም ብላችሁ እስኪ በየትኛው መለኪያ ኑሩ የቱ የተባለ መት ነበር አለ እኔ የንሳ የማይገቡ ባልና ሚስቶች ወደ ቤተክርስቲያን የማይመጡ ባልና ሚስቶች ስለ እግዚአብሔር ቃል የማይዋዩ ባልና ሚስቶች የሞተላቸው የተሰቀለላቸው የደማላቸው ክርስቶስን የማያውቁ ባልና ሚስቶች ቢሊዮኖች እንኳን ቢሆኑ ኑሮ እንዴት ነው ሲባሉ አልተሳካልን ማለት አለ ምክንያቱም ሀብት የስኬት መለኪያ አይደለም ውበት የስኬት መለኪያ አይደለም ዘመናዊነት የስኬት መለኪያ አይደለም የስኬቶቹ መለኪያ እግዚአብሔርን ማወቅ የጥበብ መጀመሪያ ማን ማወቅ ነው እግዚአብሔርን መፍራት እግዚአብሔር ሲሆን ሁሉ ይኖራል ስለዚህ እንደው ኑሮ እንዴት ነው ሲባል ምን ነው መባል ያለበት ኑሮ እንዴት ነው ሲባል ጥሩ ነው ነው የሚባለው ጥሩ ነው እስኪ አሁን እናንተ ልጠይቁ ኑሮ እንዴት ነው ኑሮ ጥሩ ነው ወይ ጥሩ ነው ምንም አይደለም እኔ ምንም አይደለም የሚባል ኑሮ ብዙ ደስ አይለኝም እግዚአብሔር ይመስገንም አልቀበልም በየት ነው መለኪያ ተለክቶ ነው የሚያቀርበው እኔ ዝም ብሎ ግባችን መብላት መጠጣት መሆን የለበትም መለስ እኔ በቃ ልብስ ካገኘው ምግብ ካገኘው መጠለያ ካገኘው በቃ ኑሮ ጥሩ ነው ደልሞ የሚተኛ ካለ ይሄ ሃይማኖት ነው መለኪያ እንደው ኢየሱስ ክርስቶስ ምንድን ነው ያለው አስቀድማችሁ መንግስቱና ጽድቁን ፈልጉ ሹዋል ሌላ ሁሉ ይሆንላችኋል ይጨነቅላቸዋል እኛ እኮ በቃ ምግብ ካገኘን ልብስ ካገኘን መጠለያ ካገኘን በቃ ይበቃል ብለን ለጥማረት አለብን እኛ ተጨማሪው መደበኛ ነው ያደረገው ይገርማቸዋል መደበኛው ይህ አይደለም አብርሃም ነግሬያቸዋለሁ ያ ሁሉ መከራ ያ ሁሉ ፈተና ቢኖርበትም የተቋቋመው በማን ኃይል ነው በእግዚአብሔር ኃይል ስለዚህ እንደ ወጣቶቹ ልትጋቡ እያቀዳችሁ ያላችሁ እየተዘጋጁ ያላችሁ እንደው ነገ ትዳራችሁ ከሚበለበት ሰላማችሁ ከምታጡ እግዚአብሔር ከሚያዝ ሰውም ከሚወቅሳችሁ እናንተ ምንናችሁ ረት ከሚያጣ መለኪያችሁን ብታስተካክሉ መመዘኛችሁን ብታስተካክሉ የምትወዷት ሚስት ምን አይነት ናት የምትወዱት ምን አይነት ነው እኔ ውበት አያስፈልግም የምል አክራሪ አይደለም ውበት አስፈላጊ ነው አይንና ጥርስ አስፈላጊ ነው ሀብት አስፈላጊ ነው ግን ከሀብቱ በፊት ሰውየውን ራሱ ማግኘት አስፈላጊ ነው አንዳንድ ጥናት እኮ የምርጫ ቅስቀሳ የሚመስል እኮ አለ ቤት ገዛልሻለሁ መኪና ገ ይሄ ምርጫ ቅስቀሳ ሆነች ነው ምላቸው በትክክል መኪና ያስፈልጋል አያስፈልግም ያስፈልጋል ቤት ያስፈልጋል አያስፈልግም ያስፈልጋል ግን ተጨማሪ መደበኛው አይደለም አብርሃምና ሳራ ምንም አልነበራቸው ግን ሁሉም ነገር ሆናቸው ምንም አልነበራቸው እግዚአብሔር ነበራቸው ሁሉም ነገር እንድኖራቸው ሆነ ማን ስላላቸው እግዚአብሔር ስላላቸው እግዚአብሔር ያለው ሁሉም አለው ያለኝ ይበቃኛል ማለት ተመር ያለውና ለቅዱስ ጳውሎስ የሚደንቀኝ ነገር የለም ስለዚህ ክርስቲያን መለኪያው ግቡ እንደው ስንጋባ መመና ስንጋባው ምን ማለት ነው እኔ ወደ መቃብር እየተጓዝኩ ነው አይደል እሷ ወደ መቃብር እየተጓዘች ነው ለምን እስከ መቃብር አብራና አንድ ለየውቻ ከምንል ቆም የጋብቻ ነው ለምን እኮ ተጨማጭ ነው ለዘላለም እንኖራለን እንኖራለን አንኖር ለምሳሌ እኔ ማንድ መንገድ እንደል ሆነ አንተ ማንድ መንገድ ከሆነ የምንሄድበት ጉዳይ የተለያየ ግን ምን ነው ማለት አይ እኔም ወደዛው ነው የሚሄደው ወደና ማን እየተጫወ አንሄድም እንባባላለን አሁን ስንጋባ ምን ማለት ነው አንቺም ወደ ሞት እየሄድሽ ነው እኔም ወደ ሞት ለምን አብረን እየተጫወ ልጆች ወደን እየተጫወ አብረን እየበላን አብረን እየተኛ ለምን ወደ መቃብር አንጓዝም እኮ ሌላ ምንም ተጨማልኩ እንኳ ያስብ ሌላ ቦቃቃይ ነው እኛ ግን አስፈን ተርጉመን እዙ የሚጠቃለን እዙ የሚያል በቃ ህይወት እዙ ተደበደበ ተብሎ
ولكن يجب ان يكون هناك
ቢያንስ እኮ ምን
ሲነገር ሰማ ነበር በልቀቱኝ ባይኔ በማየቴ ክብር መስጋና ለፈጣሪ ይሁን አመስግኑ እግዚአብሔር እግዚአብሔር ይባርክ እኔ ካለን ደረታችን ነው የወንጌል ደበታ መጥቶ እግዚአብሔር በአካል መጥቶ ያስተማረበት ቃል ነው እንደ ቃል መናየው አይደለም ዝም ብለን መናየው ተምረን መመለስ አይደለም እንደ ድሮው ትምርት ይሄ የፈሰሰው ወደ ባዲየ ተመልከቱ እስቲ ፈጋው በእኛው ዘለላ አድርጎ ነገም የነው ይሄን ቃል የሚያፈሱልንና የሚመግቡ አንደበተውትን የማጸሎት ምን ይሁን ምን ይሁን እድሜ ይስጥልን ያውዛልን ወልደዋል ሳቸው እየመሰከሩ ነው እንጂ ስንቱ ሊቃውንት ወልደውታል ኢትዮጵያን የሚያጠለጠልቅ ሊቃውንት እኮ ነው ወልደውታል ዘርግፈውታል በቃለ እግዚአብሔር አሁን ደግሞ እስቲ ልዳስሰው ወገኔን ብለው እዚህ ቆመው ሲያፈሱት ይሄን ቃል ያለ ደከመኝ ያለ ሰለቼ እንዴ ባለ ስልጣን እኮ ሆነ ፊቱ ላይ አስቀምጦ እየተወነጨ ነው የሚናገረው የታለ መጠጥ መጠጡ ማን ነው እግዚአብሔር ሁሉ ጉሮሮ ሳይደክ ልብ ሳይደክም አይምሮ ሳይባክን ይሄንን ውሃ የሚመስ እንደውሃ ሲያፈሱት እኔ የለውም ከቦታው ዝም ብሎ ያቆነጠነጠይ ነበር ምን እንደማደርብ ጨንቆይ ማለት ነው እግዚአብሔር ክብር ምስጋና ይግባው ያላደረገው እግዚአብሔር